የውላቹ እየተዘመረ ነው መልክት የሚመጣው ትምብት የሚመጣው እኔ እግዚአብሔር ያስለመደኝ ስናመልክ መልክት ይመጣል ጌታ ያስለመደኝ ይሄ ነው እየዘመረን መልክት ወደኔ ይመጣል እዛ ጋው እኛ እየዘመርኩ እግዚአብሔር እንዲህ አለኝ በምንም አይነት ሁኔታ ውስጥ ታማችሁ በር ተዘክቶባችሁ ምንም አይነት ፈተና ውስጥ ያላችሁ ሰዎች እኔ እጄ ላይ ዘይት አረጋለሁ የመጣችሁ እየነካችሁ ፈውሳችሁን ቅባታችሁን ሞገሳችሁን በር መከፈት የሥራ ደጅ መከፈት የትዳር ደጅ መከፈት ይዘት ይሄዳል አጠገባችሁ ዛሬ ይዞ መሄድ ነው በሉት አሜን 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 ክብር ለኢየሱስ ይሁን ተዘጋጅታችኋል ዛሬ ፈወሳለሁ የሚል የውላችሁ እግዚአብሔር ምስክር እግዚአብሔር ሳይለኝ እንደማለን እናንተ ራሳችሁ ምስክር ናችሁ እዛ ጋ እየዘመርኩ ተንበርክኬ ነበር ይሄንን እንደዚህ ግማሽ ጎን የሚደነዝዝ ባት ሴት አለች ግማሽ ጎን ይቆረጥማታል እጅና እግሯን ምን ልሆን ነው ትላለች ፈውስ ነው ዛሬ አሜን ፈውስ ነው ዛሬ አሜን ፈውስሽን ይዘሽ ትሄጃለሽ አሜን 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 ያው እዚህ ጋር ዘይት አለ አጠገባችሁ ያለውን ሰው ተዘጋጅ በሉት እድም ወንድማችን ሲናገር ሰምታችኋል እንዴት አድርጎ ማስረዳት ይቻላል በእንጨት በበትር ባህር መከፈል መከፈል ብቻ እንዳይመስላችሁ ውሃው እንደምን ሆነ ነው እንደ ግርግዳ ቆመ ያለ ምንም ያለ ሲሚንቶ ቤት እንኳን አሁን እዚህ ጭቃ ለመለጠፍ እንጨት ያስፈልጋል ውሃ ያለ ምንም ቆመ በቃ ይው ፈውሶነ ስትባል መጣ ስትባል ሳትፈዝ አሜን ብለህ ውሰድ ካንሰር ይቀልጣል ኤችአይቪ ይነቀላል የኩላሊት በሽታ ይቀልጣል የታመመ ሰው ቤታችሁ ካለ ለሱም ብላችሁ ውሰዱ ይዛችሁ ሂዱና ይው ዛሬ ፈውስ ይጀመጣው ብለህ ፈውስ ይጀመጣው ብለሽ ልጅሽ ላይ ቢሆን ጫኝበት ይሄንን ዘይት ይዘህድና ቀባ አሜን አሜን ስንት ሰው ተዘጋጅቷል ዛሬ ቀኔ ነው የሚል ክብር ለመንፈስ ቅዱስ ይሁን ከዳራታ ባኑራ ካታሽ ሄዳን ያላባስ እና መልካለን ኢየሱስ ከፍ እናረጋለን ኦ የምትገርም ኮነ ኢየሱስ የምትገርም ኮነ ኢየሱስ የምትገርም ኮነ ኢየሱስ የምትገርም ኮነ ኢየሱስ አሜን የምትገርም የምትገርም ኮነ ኢየሱስ የምትገርም ኮነ ኢየሱስ የመኖሬ ትርጉም ኢየሱስ የህይወቴ ዋና ኢየሱስ አንተነ ማረፊያዬ ኢየሱስ ሽላዳባ ሽላዲያሴ ኢየሱስ የመኖሬ ትርጉም ኢየሱስ የህይወቴ ዋና ኢየሱስ ባንተ ነው ማረፌ ኢየሱስ እጆቻችሁ ከፍ አድርጉ እስኪ እጥሰርተህ እኔን ከበህ ኦ እንዳይነ ብሌ ተጠንቀቅህ አቤት ጥበቃ አቤት ጥበቃ ጥበቃ ያስገርመኛል ከክፉ ሁሉ ከክፉ ሁሉ አድነኛ ከክፉ ሁሉ ከክፉ ሁሉ እግዚአብሔር መሪ ነው ሁሌ
ይምራኛል ከረግረ ከጭቃ እኔን ያወጣኛል አግሬም በሰላሞ አግሬም በሰላሞ መንገድ የሚያቀና የታመነ አምላክ